እንደምን አምሽታችኋል። አሁን ደግሞ ወደ ምሽቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር መኳንንት በርሄ ነኝ። በሰሜን ማዕከላዊ ዞን ዛሬ በተደረጉ የሴቶች ሁለት ፕሪምየር ሊግ ጨዋታዎች ኢትዮጵያ ንግድ ባንክና መከላከያ ተጋጣሚዎቻቸውን አሸነፉም። ኢትዮጵያ ንግድ ባንክ እቴጌን 10-0 በሆነ ሰፊ ውጤት ረትቷል። ሽታይ ሲሳይ 6 ጎሎችን በስሙ አስመዝግባለች። ሽታይ ሲሳይ በ7 ጨዋታዎች 21 ጎሎችን ያስቆጠረችው በአማካኝ በአንድ ጨዋታ 3 ጎል ማለት ነው። ትግስት ኦላና 2፣ ማዋይ ሽመር 1፣ ጸገነት ብዙ ሀምዲው 1 ጎሎችን አስቆጥሯል። በዛሬው ጨዋታ ሁለተኛው ጨዋታ መከላከያ ኢትዮጵያ መድንን 6-2 በሆነ ውጤት የረታበት ነው። የምስራች ኢብራሂም እንዲሁ 3 ጎሎችን አስቆጥራለች። ነገ ዳሽን ከደደቢት በ9 ሰዓት ላይ የሚያደርጉት እንዲሁም ደግሞ ቅዱስ ጊዮርጊስ ከኢትዮጵያ ቡና በ11 ሰዓት የሚያደርጓቸው ጨዋታዎች ይቀጥላሉ። ኢትዮጵያን በሞስኮ ኦሎምፒክ በብስክሌት የወከለው ጀማል ሩጎራ በኢትዮጵያ የብስክሌት ስፖርት ወደ ተሻለ ደረጃ እንዲያድግ የተወዳዳሪዎችም ፍላጎት ተነሳሽነት ወሳኝ መሆኑን ተናገረ። ከ1971 እስከ 1975 ለሶስት ጊዜ ያክል የኢትዮጵያ ብስክሌት ሻምፒዮን የሆነው ጀማል ሩጎራ ከሚኖሩበት ድሬዳዋ ለኢብኮ አስተያየቱን እንዲህ ሲል አድርሷል። እኔ አሁንም ማተኩሮ ልጆቹ ላይ ነው። አሁን ልጆቹ ስልጠና ቢያገኙ የሚረዳ ብስክሌተኛ ሊኖር ይችላል፣ ማይረዳ ይኖር ይችላል። ይሄ ማለት ምንድን ነው? አሰልጣኝ ማለት አሰልጣኝ ኮርስ እና አሰልጣኝ ማለት ይሄን ያህል ያለው ቴክኖሎጂ በአሁኑ ሰዓት እንደዚህ ሆነ፣ ይሄን በዚህ አሰልጣኝ ይሄ ብሎ በየጊዜው የሚያስረዳቸው ከሆነ የሚቀበል ሰው ካለ ጥሩ ውጤት ይመጣል። ስለዚህ አሁን ይሄ ነገር በጣም ቅድብር ያስፈልገዋል። አሰልጣኝ እኔ ብዙም እንትን አይደለም፣ ዋናው የሰውየው ብስክሌቱን ይዞ የሚነዳው ሰው ውስጡ ኃይለኛ መሆናል።